አዎ ገጃ ባይታ አይ እምረባሊተ ገኘና ደከምኩ እንዲሁ ጀባይታ ወጥር ምትዛሬ መሰለኝ ይሄ ማን ነው ስሙ ቦምባርድ ሊሚሉት እሱ ነው ትዝ ምለኝ እኔ ልጅ አለ የመጀመሪያው ማይረባው ትልቁ ይረባል ብዬ ደክሜለታለሁ ለሴ ነው ማለት አባት ለልጅ ደክማል ለሱ እንደደከምኩ ለትንሹ በደከምኩ የተበደረሰልኝ ነጉላ ሆኖ ቀረ ይሄኛው የዛ ጊዜ ተፈሪ መኮንን ይስተማርልሃል እዛ እየተስተማረ አባብ ባለኝ ወይ ያልኩት በቃ እሱ ተወለደ እኔ ሁለት አይደለም ሶስት ጊዜ የሳቁት በሱ ስቅ ያላቀው ያው ለአንዴ ምን ሆነ ተማር ቤት አስገባሁት ተማር ቤት አስገብቼው ጧት ነው አስገባሁት ለምሳ ትለቀቅ መጣለ እኔም ለምሳ መጣሁ እናቱም ማለት ምሳ ቀረበችና እየበላን ምን ተስተማርካልኩት ዊንዶ አለኝ በመድሃኔ አለ ማለት አገር በቃኝ እንዴ በልጅ ያገኘሁት እንግሊዘኛን ብዬ ለልጅ ያልኳልኩ አሳይቶኛል ቦታውን ዊንዶ ብሎ አሳይቶኛል ምንድነው ዊንዶ ስለ አሳይቶኛል መምህር አለ ነፍሱ ሊማረው ነው ቦታ ላይ ያደው ታምራት ምንድነው ዊንዶ ስለው መስኮታል እንዲህ ነችና እንግሊዘኛ ተገኘች አይደለም እንዴ በልጅ ያገኘዋት ብዬ ደስታልኩ ስንም ሰለሸነሽ አንድ በልልኝ ሁለተኛ በኋላ ልም ምን አደረገልኝ አይደለም የተማር ቤቱ ልጨርሰል ትምህርት ቤት ገባ ዊንዶ አለ ሁለተኛም ቢገባ ዊንዶ ሶስተኛም ቢገባ ዊንዶ ስድስተኛ ላይ ገዛኝ የሚባል ወዳጅ አለኝ እሱ አረ ተው ይሄ ልጅ እየተበላሸ ነው አዋቂ ጠይቀለታል እሻልኩልህና የልጅ ነገር ነው ወሰን ብድግ አልኩልህና አዋቂ ጋር ሲሄድ ተማር ቤታቸው መግቢያ ላይ ወንዝ አለ ይኸው ልጅ አይደሉም ሲጫወቱ ድልድዩን ትተው ወንዝ ይዘላሉ ለካ ተተማር ቤት ተሰያት ሲመጣ ወደ ቤት ሲመጣልህ ያንን ሲዘል አገኝቶት የእንግሊዘኛ ጋር እንትን ዋሉ ይህን ግራ ጆሮ መቶታል አለኝ አዋቂው ስለዚህ ስለው የዶክተር አምሳል አክሊሉ ዲክሽነሪ ሁለት እሱ አንድ ነው ያለኝ እጣ ነው አለኝ እሺ አልኩ ምን አባቱ ብዬ ሁለት ገዛውልህና እናቲቱን አስወጥቼ የት አድርጌ አጠንኩት መሰለህ ሁለት ይልም በኋላ ሰባተኛም ገባ ያው ዊንዶ ነው ስምንተኛ ላይ ገዛኝ ረተው አለኝ አይ የራሱ ጉዳይ አልኩት 12ኛ ላይ ይበላሽባል ትቆጫለህ አለኝ ለምን ይቁጨኝ ሂጅ አልጠይቅም ስል የዛ ጊዜ በባዶ ሆዱ ስልህ ተበላ በኋላ ነው ያጠንካው ለዚህ ነው የተጣላው አሁን ግን አለኝ በባዶ ሆዱ ቀቀልህ አጠጣው ዲክሽነሪ አለ እሺ አልኩ የልጅ ነገር ነው ጠዋትነት ቱን አስወጣው እንዲህ አድርጌ ቀቀል አድርጌ አሳድሬዋለሁ ያንን አልኩ በልጠጣ ጠጣ እንዲሁም ትንሽ ተርፋ እኔ ጠጣሁለት እሷ ላይ እሱ አንተዬ እንደው ልከፍት እኮ ነው እውነቴን ነው የምልህ ጣሊያ ድረስ ነው የሚባለው ያው ተለክፏል እኔ እንደውም የስ የዛ ጊዜ ነው ማውቃት የስ ኖ ኦኬ ሹር እንደዚህ ነው እኮ እሱ ያው ነው ለካ ነገሩ አልገባኝም እንጂ ለልጅ ይታየዋል ነበር ያ 12 ላይ ተጨረሰ በኋላ አለኝ የቤቱን ዕቃ ሁሉ በዊንዶ ሸኘው አሁን እናቲቱን እንዳይሸጥብኝ ብዬ እሷን ጎረቤት አደራጃት ነው ሚሄድ በኋላ አንድ ቀን መጣልና አባባ ዳረኝ አለ ዳረኝ አዎ አንተ አልክ አልኩት አዎ ደህና አባት ሳላግጥ ጀንበር ሳለች ሩጥ ነው እንዴት አልድረስ ምን ሲወላልኩት ደስ አለኝ ይህን ማሰቡ ብቻ ለምን ኃላፊነት ይሰማዋል ሚስት ሲያገባ ሰው ኃላፊነት ይሰማዋል ማን ይምጣልህ አልኩት እዛ ጊዜ እነ ንጋት መከልካ ያሉ አበበ ተሰማ ትልልቅ ዘፋኞች አሉ እዛ ጊዜ ማን ላምጣልህ ስለው ጊዜ አይ እንግሊዘኛ የሚዘፈን ቦምባርድ
ነው አዎ የት ነው ቤቱ እዚህ አይደለም ታዲያ ይወጣል ስለው ጃማይካ ላይ ጃማይካ አዎ ሳጣይ ቅድም በመጥዋን የምትሄዱዋሉ ህዳር 17 የስጢፋኖስ ዕለት ጓዜን ጠቅልዬ መጥዋን የስጢፋኖስ ዕለት የተነሳው እዛ በሽገባ እንዳለው ሐምሌ 23 የጊዮርጊስ ዕለት ጃማይካ ኪንግስተን ይሏታል። ኪንግስተን አዎ እሷን ነው ይሏት። እንጃ እንዳልኩ ያን ጃኑ ለብሸላሉ አረንጓዴ ቢጫ ቀይ ለበስኩት አልኩ። ጃ ራስታ ኧረ ራሳችሁ ይቆረጥና ጃ አይደለሁም እኔ ጃ ነው እኮ እነሱ። ለምን ተወር በፊት እሱ ሄዷል ዝናብም ዘንቧል ተባለ። ለብቻ እንጃ እኔ ዘንዴ ሲወራ ሰምቻለሁ እንደሰው ጃ ኃይለ ሥላሴ ያ ይሏል። ረኒ ኃይለ ሥላሴ አይደለሁም እንዳትጠጣሉኝ። በኋላ ይሄ ማን ነው ጋይድ ነው ብለው አንተ ያገናኙና ቦምባርድ ቤት ባክ ሰደደልኩት። እሺ አለ ቦምባርድ ቤት አሁን የሁሉ እናት ይባላል የሁሉ ሴት ይባላል ለዚህ ነው ማለት ገባ ሁሉ የሞሰቡን ገልብጣ ትኩሳት ብሎ ሆቴሉን ብላ መጣርጠሪያ ቡና ፍልታ ያን ተበለፈ። በኋላ እንደው ምን እግር ጣልሁ አለች። አይ ልጄ ለልጅሽ ለሰርጉ እንዲዘፍንለት ነበር ስላት ይ አለች። እሱ እኮ ትዳር ይዞ ወጥቷል እኮ አግብቷል። ቆዩ አንድ ያለችና አንድ ተጣሊ ነው ጠራችና ወሰደ እሳቸው ጋር ቦምባርድ ሊጋ ወሰደ አለችው። ተነስቼልህ ቦምባርድ ሊቤት ልጁም እንደው እኔ ጤነኛም አይመስሉኝም ጠጉራቸው ምናቸውም ጤነኛ የማይመስሉኝም እንደዚህ ይሄ ነው ብሎ በመለከተ ነግሮኝ እንዲህ ኳኳኳ ሳረግልህ የሚል ድምፅ ሰማሁ። ይሄ ነገር እንዴት ነው ብዬ አሁንም ኳኳኳ ሳረግልህ ትላለች። ግቡ ማለት ሲሆን እንዲህ በዚህ ሀገር ቋንቋ አልኩልህና እንዲህ ገፋ ሳረገው እውነቴን ነው የምልህ እንደው መብርሃን ደረሰችላት። እኔ እንኳን አይደለሁም ሪታ ማድሊ መጣፋፍሟት ተሶፋው ላይ እንዲህ መሬት ወርዳ እምትለው ለታ እሷለች። ለታ እግሯን እንደዚህ ክፍት አድርጋለች። ሳይ የማርያም አራስ ውይ ብዬ አንጃ ነው ውልቅ አድርጌ የማርያም አራስ ዝጊ አልኩና ይሄ እግሯን ንፋስ እንዳይገባት ዝጊ አልኩና ያንን ልብስ አድርጌ ሸፍን አድርጓል። አሁን ያን ልይ ውልጅ ስታደርገው ዝጊ ማርያት ነው ዚጊ መርድ የተባለ ቀረ በቃ አሁን ጃማይካ ስትልኮ ትዝ ብሎኝ እኮ ነው አልፎ ስታወራው ቀልድ ይመስላል።